ስለተራዘመው የኢትዮጵያ የሰላም ንግግር ዩናይትድ ስቴትስ ምን አለች ይላል የመጀመሪያው የዜና መጽሔታችን። ደቡብ አፍሪካ ውስጥ የተጀመረው የሰሜን ኢትዮጵያ የሰላም ንግግር በእቅዱ መሰረት እሁድ ማብቃት ቢገባውም አሁንም እንደቀጠለ ነው። ስለ ንግግሩ ዝርዝር መረጃዎች ባይወጡም በተወያዮች መካከል ልዩነቶች መጉላታቸው ተጠቁሟል። የዩናይትድ ስቴትስ ውጭ ጉዳይ ሚኒስትር ቃል አቀባይ ኔድ ፕራይስ ትናንት ከጋዜጠኞች ጋር ባደረጉት ቃለ ምልልስ ስለ ኢትዮጵያ ተወዛጋቢ ኃይላት ሰላም ንግግር ማብራሪያ ሰጥተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድም ስለ ሁኔታው ለአንድ መገናኛ ብዙሃን ተናግረዋል። ይህንኑ በተመለከተ ማንተጋፍተውት ስለሺ ቀጣዩን ዘገባ አዘጋጅቷል። ካልፈለጉ ውጊያ ነው የፈለጉት፣ እኛ እንቀጥላለን። በውጊያ ደግሞ ይደመሰሳሉ ነው። ስለዚህ ይፈልጋሉ ወይ የሚለው ሳይወዱ ካልሆነ ይደመሰሳል። እኛ አንቀን ይዛቸዋለን። ከቀጠለ ውጊያው መመለስ አይችሉም። ረጎራው በሚል የሁሉ ድንፋታ ያው ግንባር ላይ እናቃቸዋለን። ያየን ነው የሚደነፋው ማን እንደሆነ። ሌላ መሞትም አይፈልግም። እያየው ነው። ወድቋል። መመለስ አይችልም። ያ ሁሉ መደበኛ ሰራዊት አስጨርሶ አሁን ሚሊሻ ልዩ ኃይል ተራርጦ የሳምንት የሁለት ሳምንት ስልጠና ወጣ ሰጥቶ ማንን ነው የሚያሸንፈው? This country needs problem solvers, not problem talkers. Unaongea pale kwa soko, unalia. Sasa mwananchi anakuangalia anasema pigeni kelele kwa wale ambao watakuja, lakini mimi mnipigie makofi kwa yale nimefanya. የዩናይትድ ስቴትስ ውጭ ጉዳይ ሚኒስትር ቃል አቀባይ ኔድ ፕራይስ ትናንት ማታ ስለተለያዩ የዓለም ጉዳዮች ከጋዜጠኞች ጋር ባደረጉት ጥያቄና መልስ ስለ ኢትዮጵያም ተጠይቀው ነበር። የደቡብ አፍሪካው የሰላም ንግግር ምናልባትም እስከ ረቡዕ ድረስ ሊቀጥል እንደሚችል ተገልጧል። ንግግሩ የሚያበቃበት ቀን መቼ እንደሆነ አለመገለጡም ንግግሩ እየከሸፈ ነው ለማለት አመላካሽ ነው ወይ በሚል ጥያቄ ቀርቦላቸው ነበር። ተወያዮቹ ደቡብ አፍሪካ የደረሱት ትንሽ በመካከላቸው ርቀት እንዳለ ለመሆኑ አመላካሽ ነው። ሆኖም ተወያዮቹ አንድ ላይ ለመቀመጥ ያላቸው ፍላጎት ቀጣይ ለመሆኑ አመላካሽ ነው። ያም ገንቢ በሆነ ድባብ ከምንም በላይ ተወያዮቹ ልዩነቶቻቸውን ሊነጋገሩ በሚያስችልና በመካከላቸው ያለው ርቀት በሚያጠብ መንፈስ እንደሚሆን ተስፋ እናደርጋለን። ቃል አቀባዩ ዩናይትድ ስቴትስ በአፍሪካ ህብረት መሩ የውይይት ሂደት መሳተፏን እንደምትገፋበትም ተናግሯል። የሀገራቸው የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ደቡብ አፍሪካ ውስጥ ንግግሩ እስከቀጠለ ድረስ እዚያው እንደሚቆዩም ገልጧል። የኢትዮጵያ መንግስት ባለፈው ሳምንት አርብ ባወጣው መግለጫ ኃላፊነት የጎደላቸው አካላት ያላቸው ለአደገኛ የፖለቲካ አጀንዳ ሲባል እየፈጠሯቸው የሚገኙ መሰረተ ቢስ ውንጀላዎችን አውግዟል። በምዕራባውያን የተለያዩ አካላት አማካይነት ኢትዮጵያ ላይ የሚነዛው የሐሰት ስም ማጥፋቶችን መንግስት አይታገስም ሲልም በመንግስት ኮሚኒኬሽን አገልግሎት በኩል አስጠንቅቋል። ጠቅላይ ሚኒስትር አብይ አህመድ በበኩላቸው ከቻይና ዓለም አቀፍ ቴሌቪዥን ቅንጅት የአፍሪካው ክፍል CGTN አፍሪካ ጋር ባደረጉት ቃለ መጠይቅ በርካታ ጣልቃ ገብነቶች እንዳሉ ጠቁሟል። አማን namna jameni አማን namna gani tumeset msingi wengine wajenge lakini shida mbia mfundishe watoto shida ya siku hizi ከዛስ የትግራይ ሰራዊት የኢህአዴግ ሰራዊት ሲባል እንደነበረው ብሶት የወለደው ሰራዊት ነው። የራሳችንን ልማዶች ማክበር ያሻል። ያም ማድረግ ከቻልን ሰላም ስኬታማ ይሆናል። ያን እንደምናሳካም ተስፋ አለኝ። አርብ ዕለት በመንግስት ኮሚኒኬሽን አገልግሎት በኩል የወጣው ሰነድ ይዘትን በተመለከተ ኔድ ፕራይስ በሰነዱ ቀረበ ያሉት ክስ ላይ ያለው ይዘትና ዓላማን መቃኘት እንደሚፈልጉ በመጥቀስ የዩናይትድ ስቴትስ ያሉትን 4 ግቦች ዘርዝሯል። የዩናይትድ ስቴትስ ግብ የአፍሪካ ህብረት መር የማደራደር የማነጋገር ግብ ሲበዛ ቀላል ነው። ሌላ ድብቅ የፖለቲካ ዓላማ የለውም። ዓላማው እጅግ በጣም ግልጽ ነው። በአስቸኳይ ተኩስ አቁም እንዲደረግ፣ እርዳታ ለሚያስፈልጋቸው ኢትዮጵያውያን በአጠቃላይ የሰብአዊ እርዳታ እገዛ እንዲዳረስ ማስቻል ነው። በተጨማሪም ሰላማዊ ዜጎች ጥበቃ እንዲደረግላቸው ዋስትና መስጠት፣ እንዲሁም ኤርትራ ከሰሜናዊ ኢትዮጵያ መውጣቷን መመልከት ናቸው። ለጥያቄህና ላቀበልከኝ መግለጫ ስለ ሰላማዊ ዜጎች ጥበቃ የሚለው 3ኛው ነጥብ ጠቃሚ ነው። ዩናይትድ ስቴትስ በፕሪቶሪያው የሰላም ንግግር ከታዛቢነትና ቀጥተኛ ተሳታፊ የትግራይ ህዝብ በደል
ደርሶበት ግፍ በከፍተኛ ደረጃ ደርሶበት ይህን አይቶ የተነሳ በውሸት ትርክት ሳይሆን ለደሞዝም ብሎም ሳይሆን ለዓላማ የተሰለፈ problem lakini hana suluhu yake. So akiona kwa gazeti leo unamuona kwa press conference, oh bei ya mahindi, oh bei ya mafuta. Sasa jameni, unatafuta uongozi, si kwanza utengeneze ile ambao uko naye. Unaenda kupiga nduru, unapiga nduru. Why do you want to be a leader? Si uachie basi wale wanataka kufanya kazi waendelee. Ama ni namna gani? Msiniletee bana. Sasa we need people who are willing and committed to providing solutions, because problems will never end. Utalala leo ukifikiri umesuluhisha ya jana, uamuke upate ingine mbele yako. Tunaelewana wenzangu? That is the way of life. So let us teach our people to be problem solvers, to recognize that problems come, but our objective, our duty is to resolve those problems, not to groan about them, because they will always be there. They will always be there. Yeah. Honorable speakers, African Union Commission commissioners, former African heads of state and government, families of late leaders, African prospect leaders, distinguished participants, ladies and gentlemen. It brings me joy to address you this afternoon, because meeting young African leaders gives me big hope for this continent and for upcoming generation. አገር ወደ ተለያዩ ሀገራት በመጓዝ ስለ ኢትዮጵያ ግጭት ዲፕሎማሲያዊ ግፊት ለማድረግ ስትጥር ተስተውላለች። አንቶኒ ብሊንከን የተባበሩት አረብ ኤሚሬቶች ፕሬዝዳንት ሼክ መሐመድ ቢን ዛይድ አል ናህያን ባለፈው ሳምንት ማክሰኞ በስልክ ደውለው ስለዚሁ የሰሜን ኢትዮጵያ ግጭት አነጋግሯል። በትዊተር ገጻቸው ላይም ከአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ ጋር እጅ ለእጅ የተጨባበጡበት ፎቶግራፍን አያይዘው ደቡብ አፍሪካ ውስጥ እየተካሄደ ስላለው ስለ ኢትዮጵያ ትግራይ የሰላም ንግግር እንዲያብራሩልኝ ሐሙስ ዕለት ሙሳ ፋኪን ኦቶዋ ካናዳ ውስጥ አግኝቻቸዋለሁ በማለትም ጽፏል። የሚታወቀው የሰላም ንግግሩን የአፍሪካ ህብረት ከፍተኛ ተወካይ ኦሉሴጉን ኦባሳንጆ፣ የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታና የደቡብ አፍሪካ የቀድሞ ምክትል ፕሬዝዳንት ፖምዚሌ ምላምቦ ናኩክ እንደሚያሸማግሉት የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድና የተባበሩት መንግስታት ድርጅትም ተሳታፊ እንደሆኑ ነው። የሰላም ንግግሩ መቼ እንደሚያበቃ ግን አይታወቅም። ማንተጋፍቶት ስለሺ Young African leaders, Africa's journey to prosperity is inevitable. Many things are working in Africa's favor. By 2030, 40% of global youth will be African. The next generation of African and global leaders is sitting among us, you and you. Africa's economic growth rate has ticked upward since the dawn of the new millennium. We are leapfrogging into the future at an accelerating rate. Startups, creative individuals, and innovations are flourishing in Africa. Technologies from Africa are spreading across the continent and beyond, tackling some of the continent's biggest challenges with homegrown technologies. Africa is embracing the fourth industrial revolution. We recently held the Pan-African Artificial Intelligence Conference and developed strategies for achieving sustainable development through harnessing the power of emerging technologies. Continuing the favorable economic trajectory requires structural transformation of our economies. Diversifying production, increasing trade and competitiveness, and shifting from our role as producer
of raw materials to higher value-added production by accelerating industrialization will create prosperous nations. African resources are abundant. We hold a considerable proportion of the world's natural resources, both renewable and non-renewable. Our assets are more than our liabilities. However, our economic sovereignty has been caught in a vicious cycle of lack, and our state autonomy has been vulnerable to interference. Lack of care, malnutrition, and unemployment have been challenging for years. We need to be innovative and skilled in meeting globalization challenges. African governments are charting development pathways. For instance, Ethiopia reduced poverty, increased literacy, and now has started paving the way to ensure food sovereignty. Through Green Legacy, Ethiopia is pursuing self-reliance and green diplomacy. Green Legacy focuses on boosting afforestation, sequestering carbon from the atmosphere, improving the livelihoods of citizens, and promoting green behavior. I invite you all to work together to forge a new system of green development and green behavior. Green is not only beautiful, but also grounded and stable. We need grounded leaders and a stable system in our continent, Africa. Another self-reliance initiative we are pursuing is our wheat production program. As a result, the country is on track to begin exporting wheat to our neighbors. Young leaders, I dare you to reimagine your future, our future, Africa's future. Reimagine our future by shaping how the world perceives Africa. World views are a driver for transformation and prosperity. What we speak to Africa echoes back. Let us no longer talk of deprivation and lack, but abundance, success, and hope. Radiating a positive energy is very important for upcoming generation. Excellencies, ladies and gentlemen, let's claim our achievements. We see many young African entrepreneurs creating transformative solutions and continuing to be innovative in crucial sectors relevant to our continent. We need to nurture innovation and support innovators. Ethiopia has just inaugurated the first talent school to train young people on how to create, run, and manage businesses so that their creativity and efforts will bear fruit that will not only improve their lives but also benefit the entire region's economic gains. After all, education's utility is to anticipate and solve legitimate dilemmas on the ground and thus build skills beyond the classroom. Skills development is essential for increased productivity, inclusive economic growth, and poverty reduction. Innovation is a core tenet in Ethiopia. We have recently inaugurated the first science museum where more than 500,000 visitors were awed and inspired by science. Excellencies, ladies and gentlemen, as Africans, we must stay on the path that our forefathers paved. Remarkable Pan-Africanists founded the OAU in 1963 to promote unity and solidarity amongst African states, enable development and safeguard our continent's sovereignty and territorial integrity. This is an important reminder for you to be able to carry
on the responsibilities set by the African Union Agenda 2063. I want to assure you that Ethiopia is highly committed to working with the African Union to implement the Youth Summit decisions. I warmly congratulate former leaders and the families of the founders of the OAU for the well-deserved special award. Thank you for coming home. ባለፈው ሳምንት መጨረሻ ኢጣሊያ ውስጥ የተካሄደው ለፋሺስቱ ሙሶሊኒና ደጋፊዎቹ ስልጣን መያዝ መነሻ የሆነው የሮም ጉዞ መታሰቢያ ትኩረት ስቦ ነበር። የቀድሞ የፋሺስት ኢጣሊያ መሪ ቤኒቶ ሙሶሊኒ ከጓዶቹ ጋር ሮም የገባበት ጉዞ 100ኛ ዓመት በትውልድ ከተማው ፕሬዳፒዮ ባለፈው እሁድ መታሰቡ አነጋግሯል። በጣሊያኗ በፍሎረንስ ግዛት ውስጥ በምትገኘው ፕሬዳፒዮ ከተማ ካለው የሙሶሎኒ መቃብር ድረስ በዘለቀው በዚህ ጉዞ ቁጥራቸው ከ2000 እስከ 4000 የሚደርሱ ደጋፊዎች ተገኝተዋል። ያወዛጋቢው የሮሙ ጉዞ መታሰቢያ ታዳሚዎች በሙሶሊኒ የትውልድ ስፍራ ባካሄዱት ጉዞ ፋሺስቶችን የሚያወድሱ መፈክሮችንና የሙሶሊኒን ጥቅሶች ፖስተሮችንም ይዘው የፋሺስት ዘመን ዘፈኖችንም ያሰሙ ነበር። የጉዞ ታዳሚዎች ሙሶሊኒን ማሰብ አስፈላጊ ነው ሲሉ ይከራከራሉ። ብዙ ሰዎች በየራሳቸው ምክንያት ከዛሬ 80 ዓመት በፊት የሞተውንና ሕይወቱን ሰጥቶ ጣሊያንን በ20 ዓመታት ውስጥ የቀየረውን ሰው ለማሰብ ፕሬዳፒዮስ ለመገናኘት የወሰኑበት ወቅት ነው። እኚህ አስተያየት ሰጪ ደግሞ ለሀገሩ ባበረከተው አስተዋጽኦ ሊታሰብ ይገባል ባይ ናቸው። ዛሬ የሮሙ ጉዞ 100ኛ ዓመት ነው። ይህም እንደምናከብራቸው እንደ ሌሎቹ የሮም ጉዞዎች በጣም አስፈላጊ ነው። ዱቼ የወሰዳቸውን ጠቃሚ እርምጃዎች እናስታውስበታለን። ሙሶሊኒና ጓደኞቹ ወደ ሮም ያደረጉት የዛሬ 100 ዓመቱን ጉዞ የሚቃወም ሰልፍም በሮም ተካሂዷል። ታዳሚዎቹ ተቃውሞ ያሰሙበትን ምክንያት አስረድተዋል። ፋሺዝም ተመልሶ እንዳይመጣ ከልቤ ተስፋ አድርጋለሁ። በእውነት ያለንበት የፖለቲካ ሁኔታ በጣም አሳሳቢ ነው። ምክንያቱም ባለፈው የሆነው ሁሉ እውነቱ ሁሉ ለጥቅም ሲባል እንዳልተፈጸመ እየተካደ ነው። ዛሬ እነዚህን ማስታወቂያዎችና መፈክሮች ማየት በጣም ያስጨንቃል። እያንዳንዱ ታሪካዊ ጊዜ የራሱ ባህሪያት አሉት። በአሁኑ ጊዜ ለተፈጠሩ ችግሮች ትክክለኛውን መፍትሄ ለመፈለግ ካልሆነ በስተቀር ወደ ኋላ መመልከት ጥቅም የለውም። አሁን እነዚህን ፖስተሮች መለጠፍ ግራ ያጋባል። ምክንያቱም የድምፅ አሰጣጦ ዴሞክራሲያዊ ነበር። ጣሊያናውያን ፍላጎታቸውን አሳውቀዋል። ማንም ለፋሺስት ፓርቲ ድምፁን አልሰጠም። እሁድ የታሰበው የዛሬ 100 ዓመት ጥቁር ካናቴራ ያደረጉ ፋሺስቶች ስልጣን ለመያዝ ወደ ኢጣሊያ ዋና ከተማ ሮም በመትመም ደም ያልፈሰሰበት መፈንቅለ መንግስት ያካሄዱበት የሮም ጉዞ ነው። በሁለተኛው ቀንም የያኔው የሀገሪቱ ንጉስ ቪክቶር ኢማኑዌል ሙሶሊኒ አዲስ መንግስት እንዲመሰርት ፈቀዱ። ፋሺስቱ ሙሶሊኒም ከጎርጎሮሳዊ 2022 እስከ 2043 ኢጣሊያን አስተዳድሯል። በጀርመን የአፍሪቃ ጉዳይ አማካሪ ደራሲና የፖለቲካ ተንታኝ ልዑል ዶክተር አስፋወሰን አስራተ ወደ ኋላ መለስ ብለው ባለፈው ሳምንት መጨረሻ 100 ዓመት የሞላውን የሮሙን ጉዞና የጉዞውን መሪ የሙሶሊኒን አነሳስ ያስታውሳሉ። ከብዙ የሱ ጓዶች ጋር ሆኖ ሮም የገባበት ቀን ነው። ጣሊያኖች 100 ዓመቱን አሁን የሚያከብሩት ይሄም እንደ አውሮፓውያን አቆጣጠር 1922 የሆነ ሁኔታ ነው። አሁን ስንዴና ምርት ጋዜጠኛ ነበር። በግሪን ሌጋሲ ጀመርነው ጊዜ ዛሬ በአንደኛው ዓለም ጦርነት ጊዜ ባገኘው የፖለቲካ አስተያየትና ግንዛቤ ጨርሶ የሶሻሊስትን መንገድ ይዞ የሚሄድ ሰው ነበረ ማለት ይቻላል። መለወጥ የጀመረው እንግዲህ አንደኛው ዓለም ጦርነት በ1918 ዓመተ ምህረት እንደ አውሮፓውያን አቆጣጠር ነው ያለቀው። በእነዚህች በ14 ዓመት ውስጥ ብዙ
ለውጥ እሱ ላይ ይታያል። ወደ ፋሺዝምም ያደላበት ምክንያት አንቲ ዴሞክራት የሆነ አንደበት ስለነበረው ነው። ራሱን ወደ ሶሻሊዝም ሲመራ የነበረውም ለሶቪየት ዩኒየን ከፍተኛ አስተያየት የነበረው ሰው ነበረ። እንዴት አድርገው አገሪቱን እንደሚገዙ ባለሙሉ ስልጣን ሆነው ዲሞክራሲን አጥፍተው እንደሚተዳደሩ ያ በጣም አድርጎ እንትን ያለው ይመስለኛል። ከፍተኛ በሱ ተጽዕኖ ያደረገበት ይመስለኛል። ለማንኛውም ይሄ ፋሽስታዊ የሆነ አስተሳሰቡን ይዞ ወደ ሮም መጣ። ሮምም ስልጣን ለመያዝ ቻለ። የጣሊያንም ንጉስ በኋላ የኢትዮጵያ ንጉሠ ነገሥት ብለው ራሳቸውን ሲጠሩ የነበሩት ቪክቶር አማኑኤል ሁለተኛውም እንደዚሁ ተገደው ያደረጉት ነገር ነው እንጂ በፈቃዳቸው አልነበረም። ያኔው ፖለቲከኛና ጋዜጠኛ ሙሶሊኒ የብሔራዊ ፋሽስት ፓርቲው አባላት እንዲሁም ደጋፊዎቹ ያካሄዱት ህዝባዊ ንቅናቄ ሙሶሊኒን ለትልቁ የኢጣሊያ ስልጣን አበቃ። ኢትዮጵያ በፋሽስት ኢጣሊያ የተወረረችው በሙሶሊኒ የስልጣን ዘመን ነው። ሉል አስፋውሰን እንደሚሉት ሙሶሊኒ ስልጣን በያዘ በሁለተኛው ዓመት የያኔውን የኢትዮጵያ አልጋ ወራሽ ተቀብሎ ባነጋገረበት ወቅት ለኢትዮጵያ ቃል ገብቶ ነበረ። ለአውሮፓውያን አቆጣጠር በ1924 ዓመተ ምህረት ራስ ተፈሪ መኮንንን በሮማ ውስጥ በሰፊው አነጋግሯቸዋል። ቃልም ሰጥቶ የኢትዮጵያ ሊግ ኦፍ ኔሽንስ ውስጥ እንድትገባ የኢጣሊያን መንግስት ከፍተኛ ድጋፍ እንደምትሰጥም ቃሉን ሰጥቷቸዋል፣ አድርጎታል። ስለዚህ በሚያስደንቅ ሁኔታ በ1924 ዓመተ ምህረት ከኢትዮጵያ አልጋ ወራሽ ልዑል ራስ ተፈሪ መኮንን ጋራ ከፍተኛ አግባብ ነበረው። እንዳልኩትም እንግሊዞች እና ፈረንሳዮች በሚቃወሙበት ጊዜ ኢትዮጵያ የሊግ ኦፍ ኔሽንስ አባል እንዳትሆን ሙሶሊኒ ኢትዮጵያን እንድትገባ ከደገፉት ሀገሮች አንዱ ጣሊያን ናት። በሚያስደርቅ ሁኔታ 10 ዓመት በኋላ ማለት ይቻላል እንግዲህ ይሄ አፄ ኃይለ ሥላሴ እዛ የሄዱት ወይንም ያን ጊዜ ራስ ተፈሪ ወደዛ የሄዱት በ1924 ዓመተ ምህረት ነው እንደ አውሮፓውያን አቆጣጠር 10 ዓመት በፊት ማለት ነው፣ ጦርነቱ ከመነሳቱ በፊት። ያኔ ኢትዮጵያ የሊግ ኦፍ ኔሽንስ አባል እንድትሆን ሙሶሊኒ ድጋፍ የሰጠው በምን ምክንያት ሊሆን ይችላል? መቼም አንደኛ በዛን ጊዜ ኢትዮጵያ መንግስት ጥሩ ግንኙነት ከጣሊያን ጋር እንዲኖራት እየጣረች ነበረ። እንግዲህ አድዋ ካለቀ 25 ዓመት ሊሆነው ነው። እንግዲህ በ1896 ነው አድዋ እና በዛን መካከል እንግዲህ በኢትዮጵያና በጣሊያን መንግስት መካከል ያለው ግንኙነት እየተሻሻለ የመጣበት ጊዜ ነበር። በዚህ ምክንያት ነው የኢትዮጵያን አልጋ ወራሽንም በኦፊሴል መጋበዙ የሚያሳየው የጣሊያን መንግስት ከኢትዮጵያ ጋር ቅርበትንና ወዳጅነትን የሚፈልግ መሆኑን ነው። ሙሶሊኒ ሮም የገባበት ጉዞ 100ኛ ዓመት መታሰቢያ የኢጣሊያ ወንድማማቾች የተባለው ቀኝ ጽንፈኛ ፓርቲ መሪ አዲሷ የኢጣሊያ ጠቅላይ ሚኒስትር ጆርጂያ ሜሎኒ ቃለ መሐላ ከፈጸሙበት ዕለት ጋር ተገጣጥሟል። የሜሎኒ ፓርቲ ከአንደኛው የዓለም ጦርነት ወዲህ የኢጣሊያን መንግስት የመራ የመጀመሪያው መሰረቱ ከፋሽስቶች የሚባል ፓርቲ ነው። ዶክተር አስፋውሰን አስራተ ግን አዲሷ የኢጣሊያ መሪ ስጋት የሚያሳድሩ አይሆኑም ይላሉ። የአሁኑ የጣሊያን መንግስት ጠቅላይ ሚኒስትር ሆና የተሾመችው ማዳም ሜሎኒ የምትባለዋ ጆርጂያ ሜሎኒ በሙሉ ፋሽስታዊ ሁኔታ ኢጣሊያን ውስጥ በ21ኛው መቶ ክፍለ ዘመን ውስጥ እፈጥራለሁ ብላ የተነሳች ሴት አትመስልም። እርግጥ ነው እስካሁን ድረስ ኢጣሊያን ውስጥ ያልተለመዱ ነገሮችና ወደ ቀኝ የሚሄዱ ፖሊሲዎችን ትከታተላለች። በአንድ ጊዜም ጸረ አውሮፓ ዩኒየን ነበረች። አሁን ለስላሳ አድርጋ አውጥተዋለች። ነገር ግን እርግጥ ነው የቀኝ ክንፍ ፓርቲ ነው ያላትና ያቋቋመችው። ደጋፊዎችም ወደ ቀኝ የሚያመሩ ሰዎች ናቸው እና ፓርቲዎችም ወደ ቀኝ የሚያመሩ ፓርቲዎች ነው
አንድ ላይ ሆነው እሷ እንድትመረጥ ያደረጉት። ነገር ግን በአሁኑ ጊዜ አዲሲቷ ጣሊያን ውስጥ እንደገና ፋሽዝምን አቋቁማለሁ ብሎ የመነሳት ሁኔታ ብዙ የሚያዛልቃት አይመስለኝም። በዚህ ጉዞ ላይ ከ2000 እስከ 4000 የተገመቱ ደጋፊዎች መገኘታቸው ነው የተገለጸው። ጉዞ ወደ ሮም ላይ ከተለያዩ ሀገራት የመጡም አሉ፣ ከአሜሪካን ጭምር፣ ከኔዘርላንድስ፣ ከጎረቤት ሀገራት ጣሊያኖች ብቻ እንዳልነበሩ ነው የተዘገበውና ትክክል ነው። ይሄ መንፈስ እንደገና እንደ አዲስ እያቆጠቆጠ ነው ማለት ነው የሚቻለው ምንድን ነው? ይሄ መቼም የማይጠረጠር ነገር ነው። አውሮፓ ውስጥ ፈረንሳይን ለምሳሌ ወሰድን እንደሆነ ፈረንሳይም ውስጥ ፋሽዝም በልዩ መልኩ ማለት ነው ቅድም እንዳነሳሁት እየመጣብን እንደሆነ የማይጠረጠር ነገር ነው። እንደውም ያለፈውን ምርጫ ፈረንሳይ ውስጥ ያየን እንደሆነ ለጥቂት ነው ማክሮን ያሸነፈው ለጥቂት እና አሁን ከሱ በኋላ እንደውም የሚባለው እቺ እንደዚሁ ሴት ናት እንደሚታወቀው የፈረንሳይ የቀኝ ክንፉ ኃላፊ የሆነችው ማሪ ለፐን እሷ ማዳም ለፐንም እንደዚሁ ከፍተኛ እድል አላት ለመመረጥ ተብሎ ይገመታል በሚመጣው ምርጫ ላይ። ስለዚህ እውነት ነው ከ60ዎቹ ስናይ እና ከ70ዎቹ በነበረውን የፖለቲካ ሁኔታ አውሮፓ ውስጥ ስናይ ከአሁን ጋር ስናወዳድር ወደ ቀኝ ማዘንበሉ የአውሮፓ ሁኔታ በጣም እየታየ መጥቷል። የዛሬ 100 ዓመቱን የሮሙን ጉዞ የመታሰቢያውን አንድምታና የሙሶሎኒን አነሳስ